በተለያዩ ጊዜያት በቤንሻንጉል ጉሙዝ ክልል መተከል ዞን ማንነትን መሰረት ባደረጉ ጥቃቶች በንጹሃን ዜጎች ላይ ስፍር ቁጥር የሌላቸው ለማየትም ለመስማትም የሚዘገንኑ ግፍና በደሎች እየደረሱ ይገኛሉ። ታህሳስ 13 2013 ዓመተ ምህረት በመተከል ዞን ቡለን ወረዳ በኩጅ ቀበሌ በታጣቂ ኃይሎች በተሰነዘረ ማንነትን መሰረት ባደረገ ጥቃት የበርካታ ሰዎች ህይወት ማለፉንና የንብረት ውድመት መድረሱን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለም ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ በመተከል ዞን በተደጋጋሚ ማንነትን መሰረት ባደረጉ ጥቃቶች በንጹሃን ላይ አሳዛኝና ዘግናኝ ጥቃቶች ተፈጽመዋል ብለዋል። እጅግ በጣም አሳዛኝ ዘግናኝ ጥቃት ነው የደረሰው። በተደጋጋሚ ጊዜ ነው ይህ ነገር ሲከሰት የቆየው መተከል ዞን ውስጥ። እርግጥ አገራችን ውስጥ መተከል ዞን ብቻ ሳይሆን ሌሎች ልዩ ልዩ ቦታዎችም ይህንን አይነት አሰቃቂ ጥቃቶች እየጨመረ መምጣት በጣም አሳሳቢ ነው። ግን አሁን ትኩረታችን መተከል ላይ ስለሆነ መተከል ላይ ባለፉት የተወሰኑ ወራቶች ውስጥ ተደጋጋሚ በተወሰነ መጠን ብሔር ተኮር የሆነ በተወሰነ መጠን ደግሞ ማናቸውንም ሲቪል ሕዝቦችን ኢላማ ያደረገ ጥቃት ሲፈጸም ነበረ። ይህንን የሚፈጽሙ በአካባቢው በጫካ ውስጥ የሚገኙ ታጣቂ አጥቂዎች ናቸው። ማህበረሰቡ ባላሰበውና ባልጠበቀው መንገድ ዘግናኝ ጥቃት ተፈጽሟል ያሉት ኮሚሽነሩ የተለያዩ የጦር መሳሪያዎችን በመጠቀም ከ100 በላይ ሰዎች መገደላቸውንና በርካታ ንብረት እንደወደመም ተናግረዋል። ማህበረሰቡ ድንገት ባላሰበውና ባልጠበቀው ጊዜ በድንገት እየተከሰቱ ብዙ ሰው ህይወት በጥይትም በቀስትም በተለያየ አይነት ባህላዊ መሳሪያዎችን በመጠቀም በጣም ብዙ ሰዎች በአሰቃቂ ሁኔታ ተገድለዋል። ከፍተኛ የአካል ጉዳት የደረሰባቸው ሰዎችም አሉ። መኖሪያ አካባቢያቸውን ከነ እርሻ ቦታና የተሰበሰበ እህል ጭምር አቃጥለዋል። በጣም በርካታ ሰዎች ከአካባቢያቸው ተፈናቅለው በየጫካው በየአቅራቢያው ቦታ ተበታትነው ተሰደዋል። የተሰደዱትም ሰዎች በተለያየ አቅጣጫ ስለሆነ የሄዱት ቤተሰቦችም ተበታትነዋል እና በተደጋጋሚ እየደረሰ ያለ አሳዛኝ ጥቃት ነው። አሁን ጥቃት ለደረሰባቸው ወገኖች ሰብአዊ እርዳታ ከማድረግ ጀምሮ ጥቃት ፈጻሚ ኃይሎች ላይ ፈጣንና የተቀናጀ እርምጃ በመውሰድ መንግስት የዜጎቹን ደህንነት የማስጠበቅ ኃላፊነቱን ሊወጣ እንደሚገባም ተናግረዋል። ከዛ ቀጥሎ ግን ይህ ሁኔታ ያበቃ ዘንድ ይህንን ጥቃት የሚፈጽሙ ሰዎችን መንግስት የሚያስፈልገውን ኃይል ሁሉ አስተባብሮ የፌዴራልና የክልሉ መንግስት በጣም በተቀናጀ ሁኔታ ጠንካራ የጸጥታ እርምጃ መውሰድ አለባቸው። ምክንያቱም ይህንን አይነት ጥፋት የሚፈጽሙ ሰዎች ጥፋት እየፈጸሙ ወደ ጫካ እየገቡ ተመልሰው እየመጡ ቀጥሏል እስካሁን ድረስ። ስለሆነም አንድ ጠንካራ የተቀናጀ የጸጥታ እርምጃ በመውሰድ አጥፊዎችን ለህግና ለፍትህ ማቅረብ ይገባል። የተጎዱትን ሰዎች መልሶ መጠገንና ማቋቋም ያስፈልጋል። የአካባቢውን ጸጥታ ለማጠናከር ደግሞ አሁን ያለው የክልሉ የጸጥታ መዋቅርና በአካባቢው የተሰማራው የፌዴራሉ መንግስት የኮማንድ ፖስትም ቢሆን ከአቅሙ በላይ የሆነበት ስለሚመስል እጅግ በጣም ፈጣን የሆነ የተጠናከረ የሚያስፈልገውን ኃይል ሁሉ ወደ ቦታው ማንቀሳቀስ የሚችል ጠንከር ያለ የጸጥታ ምላሽ የሚጠይቅ ሆኖ እናገኘዋለን። በዞኑ እየተፈጸመ ያለው ማንነትን መሰረት ያደረገው ጥቃት የደረሰበትን ሁኔታ በመረዳት በፌዴራልና በክልል መንግስታት የተቀናጀ እርምጃ መውሰድ እንደሚገባም ኮሚሽነሩ አሳስበዋል። በአማራ ሕዝብ ላይ እየተፈጸመ